ስለ መዳኔን አላውቅም። ሰው ልጅ በእርግጥ እኖራለሁ ብሎ ማሰብም ዘበት ነው፣ ሞታለሁ ብሎ ማሰብም ዘበት፣ ግን ደግሞ ያው መጨረሻችን ሞት ነው። አጠገቤም እንዲቀመጥ ምናምን አልፈለኩም። ፊትም ነሳሁት ምናምን ነገር ያለሁበትን ሁኔታ ማየት ጠብቀኝ ብዬ መሄድ አልፈለኩኝ ነበር። በዛ ሰዓት ላይ በጣም ግራ ሲገባኝ የት መሄድ እንዳለብኝ ራሱ ሰው ራሱ አስጠላኝ። እውነት ነው ዛን ሰዓት ላይ ማለት ተስፋ ቆርጭ እኔ የዳረኩሽ ጦርም ያኖርኩኝ ያልተቀጣ ችሎት ያልዳኝ አሁንም ማልማ ላይ ያስቸገረ ነው። በዛ ነበር ካሜሮን የሚያበረት። ሰላም ዩቱብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ከብዙ አሰልችና አድካሚ ቆይታ በኋላ ዛሬም ተመልሻለሁ። ዛሬ በኪዩና በአንኩ ተመልሻለሁ። ኪዩና አኑን ለማታውቋቸው በመጀመሪያ ይህን ቪዲዮ በመቀጠል ይህን እያላችሁ ብዙ ተያያዣሉ። በዚህ ጋር ራሱ ተያዙ። ብዙ ቪዲዮዎች አሉ። በጣም ብዙ የለፋንባቸው ጥንዶች ነበሩ። ብዙ ያልተሳቱ ነገራቶች እና ብዙ የታገልንባቸው ነገራቶች አሉ። እነዚህም ደግሞ ተመልካቾቻችን እንግዲህ ያው ካሜራ እንግዲህ ሁሌም ሁሉም ቦታ እኮ አታበሩም እና ያው በሱ ጉዳይ እንግዲህ ብዙ ሰዎች ኮሜንት ላይ የተለያዩ ኢንቦክስ እያዋረድኩ ነበር። አሁን ነገር አድርግ የሆነ ነገር አድርግ እያላቸው ነበር። ምስሉን እየሞከርኩ ነበር። ያው ሁሉም ቦታ ካሜራ እያለ ሄድም እና ያው አንዳንድ ደግሞ አጥቃቢ ነገርም ካላገኛቸው ሚዲያ ላይ ይዞ መቅረቡ እናንተን የሚያስረች ስለሚመስለኝ ሁሉም ነገር ይዛቸው ትጡም እና በራሴም ብዙ እየሞከርኩ ነበር። ዝም አላልኩትም ጉዳዩን እያልኳቸው ነው። ያው እሷም ገና ነበረች ረጅም ጊዜ እንግዲህ ማግኘትም አልፈለገችም። እያስጨነኳት ነበር፣ ግን ቢሆንም ከብዙ ቆይታ በኋላ ከብዙ እናላርል አስረች እሷንም ስኬት እስከሄድኩ በኋላ እንግዲህ ዛሬ ከገዳም እየመጣች ወደ ቤት እየመጣች ነበር። ቀጥታ ይዤ ነበር የተቀበልኳት። ቀጥታ ስቱዲዮ ላወራሽ እፈልጋለሁ። እኔም ብዙ ጥያቄ አለ፣ ተመልካች የሚጠይቀኝ ያለ ነገር መመለስ ያሉባቸው ነገራቶች ስላሉ ብዬ ቀጥታ እዚህ እያትመጠቻለሁ። ተመልካቾቻችን ለእኔም ለእናንተ የምትመልስልን ብዙ ነገራቶች ይኖራል። እነዚህም ደግሞ ደስ የሚል ነገር ደግሞ አለ። ያው በሱም በሕክምና ዙሪያ የምናወራቸው አዳዲስ ነገራቶች ስላሉ እንግዲህ ደስ ብሎኛል። እንግዲህ ኪዩ ከጀርባ ያለች እሷ ከገባች በኋላ አንዳንድ ነገራቶች ላይ እናወራለን። ኪዩ ጊቢ ለመጠች በድጋሚ እዛም ብያት አለው። ለካሜሮም እንኳን ደህና መጠች ብዬሻለሁ። ያው አክብረሽ ስለመጠች በመጀመሪያ ላቀን ምስጋና ነው። በጣም ተመልካቾቻችን ከካሜራ ውጭ ነው በጣም ትግል ስር ነበር። እሷም ደግሞ የራሷ ስሜት ስር ነበር። የሆነ ላይ የተሰማትም ስሜት አለ ምናምን እነሱ ነገራቶች እንዳሉ ሆነው እኔም በጣም እያታገልኳት ነበር እና ለሱ መጀመሪያ ይቅርታ ጠይቃለሁ። እንግዲህ እሱም ችግር የለውም ብላ አላሳፈረችኝም። እዚህ ድረስ መታለች። ተመልካቾች በጣም አመሰግናለሁ። በመጀመሪያ በጣም አሪፍ። እንግዲህ ያው ለእሷም ጫፍጫፉን ነግሬያታለሁ። ደግሞ ያለውን ነገራቶች ደግሞ በተጨማሪ ማውራት የምፈልጋቸው አንዳንድ ነገራቶች አሉ። ጠይቅ የምፈልጋቸው ነገራቶች አሉ። ያው የዶክተሩን ነገር ጫፍጫፉ ነግሬሻለሁ። ተመልካችን ደግሞ ተመልካቾቻችን ያው እሷን ሄጄ እዛ ናሙና እንደምን ብዬ ሳምኛት አንድ መተን ናሙና ሰታ ነበር። ዶክተሩን በቃ በጣም እንቢ ስትለኝ በቃ አንድ የሺ በኝ በቃ አንድ የሺ በኝና በቃ ከናሙናው ብቻ ወሰድና በቃ ምርመራ ይደረግበት ሌላ ሌላም ብሎ ተደርጎበት ነበር። እና ተመልካቾቻችን ደስ የሚል ነገር አለ ብያቸዋለሁ። በጣም በሚገርም ሁኔታ ያው እንግዲህ ያመነችውን ፈጣሪ አላሳጣትም እና በጣም ይሻላል ብሎኛል። ዶክተሩን በደንብ እያዋሯት ነበር። እንግዲህ ከዚህ በኋላ ለው ኦፕራሽን ደረጃ ራሱ የሚያስደርስ ደረጃ ያለበት በተለያዩ ነገራቶች ይቀረፋሉ። ኦፕራሽን ሳንገባ ስር ራሱ ብዙ ነገራቶች አሉ ራሳቸው የሚሄዱበት በሆነ በሆነ ነገር ብሎኛል። ብዙም አክቲቭ አይደለም ብቻ ግን ኦፕራሽን ደረጃ አያስም ሃይሪስክ አይደለም አሪፍ ሁኔታ ላይ ነው ያለው ብሎኛል። እነሷም ያለውን ነገር ነግሬያታለሁ። በጣም ደስ ብሎኝ ነበር። ተመልካቾችም ያመነች ፈጣሪ አልጣላት እንወዳለሁ። ያው በሱ ተያያዥ ደግሞ አንድ ደግሞ ራስ መሳለ ነገር ደግሞ አለ። ያው እኔና አንቺን ያገናኛል ያው ያኑ ጉዳይ ነው እና በሱ ጉዳይ እንድናወራን ብዬ ነው ያስገባዎች። እንግዲህ ተመልካቾቻችን ያው ባለፈው እንደምን ማሳምኛት ከገዳም ናሙናውን ወስጄ ነበር እዛ ከሄደች በኋላ እና ያለውን ነገር በእሷ በደንብ አስረድቻለሁ። ለእናት በደንብ አስረዳችሁ እና ዶክተሩ እንዳለኝ አሁን ላይ በጣም አሪፍ ሁኔታ ላይ ነው የሚገኘው። ድጋሚ ምርመራ ከደረገች በኋላ ኦፕራሽን ድረስ ራሱ ማስደረስ አይደለም በተለያዩ መድኃኒቶች አሉ በእነሱ የሚወገድበት ደረጃ ነው ያለው ብሎኛል እና በጣም ተደስቼ ነበር። ያው እሷንም እንደምን መሰኘት ነበር እሱ ናምኑ ነው ስለወሰድ በጣም ትልቅ ትግል ውስጥ ነበር የነበር ነው። እንደምን ግን ሳምኛት ናምኑ ከተወሰደ ምናምን በኋላ አሪፍ ላይ ያለችው እና መድኃኒት ምናምን በተለያዩ ነገራቶች ያሉ ነገር እሱን አማክሬያለሁ። በዚህ አጋጣሚ ደግሞ ያው አመሰግናለሁ ማለት እፈልጋለሁ ዶክተር
ምረታ ምስለኝ ምረታ በጣም አመሰግናለሁ። በዚህ አጋጣሚ ከይህ ቪዲዮ የሚደርስ ከሆነ ወይም ደግሞ ቆርጬ እልክልሃለሁ። አሪፍ ትብብር ነው ያደረግክልኝ። እንግዲህ በጣም አስቸግራኝ ነበር እሷ፣ እኔ ደግሞ እሱን እያስቸገርኩት ነበር። በጣም አመሰግናለሁ። እንግዲህ እሷን እንደምን ማታግለን ምናምን ከወሰድ ነው በኋላ እንግዲህ አሁን ላይ በጣም ጥሩ መሻሻልና ጥሩ ለውጥ እንዳለ ነግሮኛል። ደስ ብሎኛል። እንኳን ደስ ያለሽ። እንግዲህ ያመነችበትም አላስከፋትም። በጣም ለውጥ አለው ምናምን ብሎኛል። በሱ ጉዳይ ከጨረስን በኋላ ግን ያው አንድ ጉዳይ ደግሞ ለወራሽ የሚልወን ጉዳይ አለ። አሁን እና አንቺ መጀመሪያ ያገናኘን በአሁኑ ጉዳይ ስለሆነ ማይክ ያጀልኛል። በዚህ ያው እኔ እና አንቺ መጀመሪያ ያገናኘን ያኑ ጉዳይ ነው። ስለዚ በሱ ጉዳይ ላይ እንድናወራ ፈልጌ ነበር። ስልኩም እየሰራልኝ አይደለም። ያው አንቺ ምንም ማድረግ ባትችይም ግን ልክ ነገር አይደለም ብዬ አስባለሁ። ሆነ ለአንቺ ያለውን ስሜት አውቀዋለሁ። መጀመሪያ ገና መግባት ፈልጋለሁ፣ አንተም ሌላ ነገር ፈልግ ምናምን ስትይው እዛ የሚጨቃጨቁሽ የነበረው በሱ ምክንያት ነው። ለአንቺ ያለውን ነገር ስለማውቀው ቀላል አልነበረም እና ጓደኞቹ ጋር ምናምን እያቧራቸው ነበር። ጥሩ ላይ አይደለም ያለው እሱ ይመለሽ የተፈጠረው ነገር ያው መጀመሪያም ብይሻለሁ፣ ዋሽተናል፣ እሱን አልካድንም። መጀመሪያውም ብለንሻል፣ ግን ደግሞ እኔ ጥፋተኛው። ከዛም በኋላ ደግሞ ያለው ነገር ደግሞ እውነተኛ ላይ የተመሰረተ ነገር እንዲኖራቸው ስላለ ነው። እውነት ሆኑ ልናሳውቀሽ አውቀሽ እኮ አይደለም፣ አንቺ ደርሰሽብን አይደለም፣ እኛ ራሳችን እውነት ካልተናገርን ያለ እና እሱም ብለሽ እንደ ይቅርታ እንደ ብታደርጊልኝ ያው በእኔም በካሜራን በተመልካችን ካሜራ ኖረበት አላወራሁሽም። መጀመሪያ ካሜራ ኖርቼ እንዳወራሽ የፈለግኩት ተመልካችም ያንቺን ውሳኔ የምትፈልጊውን ነገር እያጨነቁኝ ያሉ ሰዎች አሉ። የሆን ነገር አድርግ እንጂ ሶፊ እዚህ ድረስ እንደዚህ ልጁን ተሰውሰታው ምናምን እያሉ ስለነበሩ ምቶ ስኙን ውሳኔ ብቻ ያነርሉ ማለት እናንተ ኦልሬዲ እንደነገርኩሽ ዩቲዩብ ላይ የተለቀቀ ናቸው። ሚዲያ ያውቋቸዋል፣ የሚዲያ ሆናቸዋል ማለት ነው። ስለዚህ የተለያየ ሰው ጥያቄ እያነሳብኝም ስለሆነ ቆይ ካሜራውን ላብራ እና ያልኩሽ የመጀመሪያ ሳላወራሽ በፊት ውሳኔሽን እኔ ተመልካቸው ሁሉም እኮ እንዲያቅ ስለምፈልግ ነው። ሶፊዬ እኮ የዛን ሰዓት ላይ ማለት ተስፋ ቆርጬ ነበር። በእርግጥ በእግዚአብሔር ተስፋ አይቆረጥም፣ ግን ደግሞ እውነትና ምንነቱ ላልታወቀ ነገር ለእሱ ተስፋ ሰጥቼው ወይ ደግሞ ጠብቀኝ ብዬ መሄድ አልፈለግኩኝም ነበር በዛ ሰዓት ላይ ስለ መዳኔን አላውቅም። ሰው ልጅ በእርግጥ እኖራለሁ ብሎ ማሰብም ዘበት ነው፣ ሞታለሁ ብሎ ማሰብም ዘበት ነው። ግን ደግሞ ያው መጨረሻችን ሞት ነው። ሁላችንም ብሎ የምንሄደው ወደ ፈጣሪ ነው። ተስፋ ሰጥቼው ሊሄድ አልፈለግኩም ነበር እየጠበቀኝ ባልመጣስ። እግዚአብሔር እኮ እንድትኖር እንደሚፈቅድልህ ሁሉ እንድትሞትም ሊፈቅድ ይችላል። ያ ነገር ይፈጠራል ብዬ ስላሰብኩ ነው በዛን ሰዓት ላይ ያ ነገር ተቋርጦ እንዲሄድ የፈለግኩት። በእርግጥ መታመሚ ምናምን ሁሉም ነገር አንድ ላይ ተከመረብኝ። ሶፊ ተረዳኸኝ አይደለ? በዛን ሰዓት ላይ ውሸት እንደነበረ መታለል የሚባል ነገር አለ። በህይወቴ ደግሞ ሰው ቶሎ ቶሎ ማመን አልችልበትም። እሱን ነው እንደ አዲስ የቀረብኩት። እሱንም እንደ አዲስ ቀርቤው ገና ሀብለን ፍቅር ልንጀምር ስለ ያንን ነገር መስማቴ ለእኔ በጣም ከባድ ነው። እሱን ሳልጨርስ ደግሞ አሁን ላይ የህክምና ውጤቱ ከምጠብቀው በላይ ሆነብኝ እና በዚህ ውስጥ ሆነ ወደፊት የሚባለውን ነገር ከሆነ ሰው ጋር ማቀድ አለብን። እሱ ልክ ነሽ እኮ ማለት ይሄ አንቺም የሚሽበት አንግል እኮ ልክ ነው። ለማይሽ ምንም ሳይሆን ይቅርታውን ተቀበለሽ ቢሆን ይቅርታ ብሎ በሰዓት ላይ በጣም ደስ ይለኛል። እሱ እንኳን ለሱም ስለነበረ ጓደኞቹ ጋር ምናምን እያወራሁ ነበር። እንደው ስልኩን አጥፍቶብኛል ስደውልም እነሱም ይደውልኛል። ብዙ ላስጨንቆ አልፈለግኩም። ያለውን ነገር አውቃለሁ። ለምን አለው የሚፈጠረው ነገር ሙሉ ስለማቅ ነው። ግን ያው እንትን ነው በቅርበትም ስለማቀው ይሁን ሰውኛም ደግሞ ይከብድሻል። ስለማቀውም ሊሆን ይችላል። ሰውኛም ደግሞ ስታስቢ ደግሞ ላንቺ ያለውን ነገር አውቀዋለሁ። ከዛ በኋላ እንደዚህ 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 ሲሆን በጣም ነበር የደበረ እና ጓደኞች ጋር በያዘነኝ ሲያይ እንደሆነ እንዳሸማቀቁ ጓደኞች ጋር ምሳ በቃ ማይሆን ሙሉ ውስጥ እንዳለ ከነሱ ጋር ያለው እንግዲህ እንዳገኝ ተጫዋች ነው በባህሉም ነው የምልሽ። ከነሱ ጋር ያለው ኮኔክሽን ራሱ ይደለናደስ ውርውር ነገር ብሎ በቃ ማሁን ስር እንደሆነ በቃ ብዙ የሚፈልጉት ነገር የተፈጠረ እንደሆነ ሊያወሩትን ፈልገው ሊናገር አይፈልግም። በቃ ብቸኝነቱን ምናምን እየመረጠ ነው። ያው አንቺንም ልጨንቅሽ አልፈለኩም። ከዛ በኋላም ደግሞ እሱም የአንቺ ነገር በጣም እያሳሰበው ነበር። እየደወለልኝ ነበር መጀመሪያ በቃ ምንም ማድረግ አልችልም። ምንም ማድረግ በላይ ሆነ እንትን አስገድቼ ሊሄድ አልችልም። አይ ማለትጠቅም አልፈልግም ል በግድ ልንመጣ አንችልም። እንደዛ እንደዛ በሆነበት ታይም ላይ ምንም ተስፋ ሰጥቶ ስላልቻልኩ በቃ ያለ መሬ ዝምተው ነው እና እሱ ማይሆን መጎዳት ስር ነው ያለው። በቃ ብቻውን ቢያንስ ፍቅሩን አሳይቶኛል። ስለ አንዳንዴ እኮ ሰው ስታምም ይርቃል እንጂ እንደዚህ አይቀርብህም።
እሱንም አይቼዋለሁ። እንደውም ይቅርታ አድርግልኝ እና ስለ በሽታ ምናምን ሲያቅ ብዙ አይነት ሰው አለ ትቶም የሚሄድ ግን እሱ በዛን ሰዓት ላይ አብረሽን ቆይ ነበር ስለ ነበረ በተቃራኒ ነው የነበርኩኝ ጥዬ ሄድኩት እና አስከፍቼዋለሁ። ብቻ ይቅርታ እንዲያደርግልኝ ጠይቀውና ባቢኖ ደስ ይለኛል። መረስታ እነዛ ከሆነማ ስለኝ ደስ ይለኛል። ያው እንዴት እንደሚሆን አላውቅም ማለት ቃል ገባች ለምንችል አይችልም። ስለዛ ግን እሱን ፈልገን አመጣ ነው። እኔ የሆን ነገር ብቺ የሆን ነገር ባዘጋጅና የሆን ነገር ይፈጠር ለእሱ ለሚታይልኝና እንደዚህ አደርግልኝ በምን ላሉ ይችላሉ። በቤት ነች፣ ቤት ነው የምትሆኝ፣ አሞደት ነች እኮ። ስለዛ ላስጠራሽ እና ወደ ከሳት አካባቢ ወይም ደግሞ ነገም ደግሞ ከሆነ እንፈልገው እና እሱን ምን ነገር አስቤ ማግኘቱ ደስ ይለኛል። ራሱ ችግር የለም። በጣም አሪፍ በጣም አሪፍ። ስለ ተመልካቶች እንግዲህ ያው የእሷን ፍላጎት ነበር የምንጠብቀ የነበረው። እሷ የሚቀርተውን መጠየቅ የምትፈልግ ከሆነ እንዳያችሁት እሱም በጣም ተጎርቷል። ጥሩ ሁኔታ ላይ አይደለም ያለበት። የሚለይ ሁን ይሁን አላውቅም ማለት በቃ ተስፋ መስጠት በቃ ተስፋ በቃ ተስፋ ልሰጠው እንደማልሳቅ በቃ ያለኛ ማረጽ ከሱ መራቅ ነው። የባስ ማስታወስ የሚሆንበት እንጂ ርቅ ደግሞ ጓደኞቹን ትንሽ ጥሩ ነገር አለ የሚሰማ ያሉት። ስለዛ እሱን ደግሞ ሄጄ ያገኘውና እስቲ የሚቻል ከሆነ ይህን ነገር ለማፍጠር እሞክራለሁ። ለማንኛውም ክዩ በድጋሚ በጣም አመሰግናለሁ። እንግዲህ አልወለቀችውም ሁላ በጣም አስተያየቂያት ነበር እያት ነው የመጣሁት። አክብረን ጊዜ ደስ መታለች። በጣም አመሰግናለሁ። እንደምትናገራቶች እንደምፈለጋቸው ሄዱም አልሄዱም ምስጋና ልቀርብልሽ እፈልጋለሁ። በጣም አመሰግናለሁ አክብረሽ የመጣሽው። እንግዲህ ይቅርታ ማለት ትልቅነት ነው። ቢቀበልም መቀበልም የተፈጠሩ ነገር ይፈጠረም። በጣም እናመሰግናለን። በጣም ተመልካቾቻችን እንግዲህ ያው ወጥቼ እስኪ የራሴን ነገር ወደዛ ወደዚህ እያልኩኝ ምችሎ ለማድረግ እሞክራለሁ። እንግዲህ ፈጣሪ ከቀናን ደግሞ ጥሩ ነገር ይመልሳለሁ ተስፋ አደርጋለሁ። ሁለታችን እስኪ በዱዓ በጸሎትም እንግዲህ ክርስቲያን ከሆናችሁ በጸሎታችሁ፣ ሙስሊም ከሆናችሁ ደግሞ በዱዓ የተባበራችሁ ነው። በእናንተ ነው እዚህ ድረስ የደረሰ እና ከዚህ በኋላ የሚቀጥለው በእናንተ ስለሆነ ሁለታችሁም አንድ ላይ ሆናችሁ እንግዲህ ኮሜንት ላይ ደስ ያላችሁ ነገር ያሰፈራችሁ ጠብቁ። እንግዲህ ወጥቼ ደግሞ አዲስ ነገር ካለ ይዤ እመጣለሁ። በዞም ሽንሻችን በጣም ጥሩ ተመልካቾች፣ እንግዲህ በድጋሚ ተመልሻለሁ። እሷንም እንግዲህ ሸኝቻት ተመልሻለሁ። እንግዲህ ተመልካቾቻችን ግን ከዛ በፊት እሷ ጋር ማዝማሚያው ነገር የሆነ ደስ የሚል ነገር ስላገኘው ለምን የሆነ ነገር አላስብም አልኩኝ። የሆነ ዲኮር ነገር ምናምን ነገር ስላሰብኩኝ ተመልካቾቻችን፣ እኔና ነባ ተዘጋጅ፣ ካሜራውን አስተካክለው ነው እናንተ እሱን ፍለጋ እንወጣለን። ነቢያ ምንቴ አንተ እዚህ ትሆንና ዲኮሩ ምናምን እንግዲህ እንደተለምረው እንደሌላ ጊዜ የሆነ የሆነ ነገር ታስተካክልኛለህ። የሆነ ይታወቃቸዋል እኮ የሆነ ግራ ጎናቸው የሆነ ሰላም ሊመጣ ሲል እነዚህ ደግሞ ተመልካቾቻችን እንግዲህ የተለያዩ ሰዎች የእነዚህ ልጆች መጨረሻ ናፍቀኝ፣ አሬውን ነገር ሶፊ፣ አሬውን ነገር እያላች ነበር። እንግዲህ አሁን የሆነ ደስ የሚል ነገር ሊፈጠር እየመሰለኝ ነው ያለው። ያው እሷ ማዝመሚያው ይቅርታ ነው፣ እሱ ጋር ያለውን ነገር ስለማውቀው ሰው ማለ ምን የሚገባ ነገር የለም። እንግዲህ ከፈጣሪ ጋር አሪፍ ጊዜ አሪፍ ቆይቶ ይኖርናል። ስለዛ ሁለቱንም ደግሞ እሱን ፈልግ ይዤ እመጣለሁ። ከነባ ጋር ነውጠና ምንቴ እዚህ ያለው ነገር ታስተካክልኛለህ። እንግዲህ ተመልካቾችን ይቅናችሁ እያላችሁ ኪያ ጋም ጥሩ ነገር ስላየ እሷም ከቤት እንግዲህ የሆኑ ነገር ይኖራል ብያታለሁ። እስኪ እሷም የሆነ ለእሷ ምናምን ቀያራት ምጣልኛለች ብዬ ተስፋ አደርጋለሁ። እንግዲህ ተመልካቾችን አሪፍ ቆይታ እናደርጋለን። እኔና ነባ ሄደን እሱን ፈልገን ይዘን እንመጣለን። እሷ ጋር እንደውላት እና እዚህ ዛሬ እንግዲህ ለስንተኛ ጊዜ ማለት ነው በለው ወደ እንደዚያ ብዙ ጊዜ ሰርፕራይዝ አድርገናል። እንግዲህ ዛሬ እንደግሞ ነው ተመልካቾችን፣ አሪፍ ጊዜ አሪፍ ቆይታ ይኖረናል። በጣም ትወዱታላችሁ። አብራችሁ ቆዩ። ነባ ካሜራ ነን ሰውና እኛ ፍለጋ ነው። በጣም አሪፍ ጠብቁን ተመልካቾች። ዛሬ እናኑ ሰፈር ነው የምንገኘው። እንግዲህ ትንሽ ይህን ሰሞን ስልኩም እያነሳልኝም ስልኩም እየሰራ አይደለም እና ሰፈሩ ተገኝቻለሁ። እንግዲህ ዞር ዞር እያለን እንፈልጓል። እንደዚሁም ደግሞ አንዱ ሁለት ጓደኞቹ ጋር ደውዬላቸው አላየንም ብሎኛል። የሆነ ልጅ ደግሞ ባለፈው ስልኩን ላኩልኝ ብያቸዋለሁ። ከእሱ ጋር አግኝቼው ነበር። ሜቢ እሱ በጣም ቤስት ነው። አንዴ ከእሱ ካኑ ጋር ሆነን አግኝተን ሰላም ብለን ነበር። እሱን ስልክ ቢያንስ ላኩልኝ ብያቸዋለሁ። እነሱ የሚልኩልኝ ከሆነ ወይ በልጁ በኩል ማገኙ ይመስለኛል። በጣም ቤስት ነው እና ያለበትን ቦታ ቢያንስ ያውቃል ብዬ አስባለሁ። ቤቱም ገብተን ነበር፣ ቤቱም ልናገኘው አልቻለም። እስኪ ሰፈር አካባቢ ነው የሚሆነው ብሎኛል። እስኪ ዞር ዞር ጠዋት አካባቢ አይተነዋል ምናምን ብሎኛል። እኔ ስልክ ያነሳልኝ አይደለም፣ ሰፈሩ ነው የምንገኘው። እንግዲህ ተመልካቾቻችን ዞር ዞር እያለን እንፈልገዋለን። እንግዲህ ትንሽ ያለፋናል፣ እንሞክራለን። ከተሳካልን ካገኘነው እናወረዋለን። አንድ የሆነ ያሰብኩት ነገር አለ ለእናንተም ለእሱም ሰርፕራይዝ ይኖረናል። አሪፍ ጊዜ የሚኖረን ተመልካቾቻችን፣ እንግዲህ አሪፍ ቆይታ እናደርጋለን። ዞር ዞር እያለን ደግሞ እንፈልገዋለን። እንዳልኳችሁ ጓደኛው ስልኩን የሚያገኝልኝ ከሆነ ስሬ ናቅለልኝ፣ ካልሆነ ግን ያ ዞር ዞር እያለን እንፈልገዋለን። ተከተሉ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ደውዬ ጓደኞቹ ጋር እንዳልኳቸው
እሱ ያለበት ቦታ ላይ ደርሰናል። ያው እናንተን በደንብ ለማሳወቅ ያህል ነው። እዚህ ጫፍ አካባቢ ነው የተባለው። እስኪ ይህን ደግሞ እናያለን። እስኪ በጣም አርካሚ ነበር ቆይታው። እንዳያችሁ ወረዛ ወረዚህ እያለን ነበር። ያው ያላስገባ ለጊዜው የሚሆን መደበቂያ ያው ትንሽ ነገሮች ጥሩ አይደሉም እና አስጨነቀኝ። እንዴት አገኘኸኝ? ስልኬን ዘግተሃል? አዎ ስልኬንም ዘግቼዋለሁ። ስራ ቦታም በተደጋጋሚ እየደወሉልኝ ምናምን ነገር ስለነበረ እንዳልኩም ከኪያ ጋር የነበረው ነገር ምናምን ነገር በጣም ሰላም ነው የሚመስለኝ ታውቃለህ። የእውነት በጣም በቃ ከምልህ በላይ ነገሮች በቃ መተኛት እራሱ አልቻልኩም። የእውነት አይደለም ስራ መስራት ምናምን ማለት ነው። እንደዚህ አይሆንማ ሰታደነ። ስለዛ ከክያ ጋር የሆነ ስልክን አጥፍተህ ምናምን እንደዚህ አይነት ሁኔታ ስራ ጭንቅ ሲለኝ ነው ነው በቃ በጣም ግራ ሲገባኝ የት መሄድ እንዳለብኝ ራሱ ሰው ራሱ አስጠላኝ። የእውነት ነው። ሰላም ብሎሽ ነበር። ቅርታ ካሜራውንም ልባል አልኩትም። በቃ ነባዬ እንዴት ናችሁ? ሰላም ነው። ጨነቀ ነው እኮ አብረን እኮ ተጨነቀ። በዛ ላይ ደግሞ ስልክ አልሰራም አለኝ። ፈልጌ ነበር ያው ስልክ ይዘህ ነው። ሳምንቱም ደግሞ እየሞከርኩልህ ነበር። በቃ ያው ምን አዲስ ነገር ስላልነበረ ብዙም በቃ ላስጨነቀ ስላልፈለኩ ኦኬ ዝም ብዬ በዛው ጠፋህ። ያው ስልኬንም ዘጋሁት ምናምን ነገር ሰዎችን በተደጋጋሚ ምናምን ነገር እንትን እያሉ እያስጨነቁኝ ምናምን ደግሞ ቤት ሲሆን በቃ አለ አይደለ የሆነ ብቻዬን በቃ የሆነ ቦታ ሂጄ አለ አይደለ በቃ ኪያ እንደዛ ሁና እሱ ጉዳይ እኮ አወራን እኮ ከዚህ በፊትም እኮ አወራሁ እኮ በአንተ ምክንያት አልነበረም። በቃ በራሷ ልታየኝ አትፈልግም ታውቃለህ አይደል? ያለው ነገር ምናምን ነገር ጭራሽ ልታየኝ ፈቃደኛ አይደለችም፣ ልታየኝም አልፈለገችም ታውቃለህ። በህግ ሕክምናውንም የሆነ ልትከታተልልኝ አልቻለችም። እዛም ሂጄ እንዳገኛት እየፈለገች አይደለም ምናምን ነገር አጠገቧ ቆሜ እንደዛ ስንጫጫ እያየኋት ነው የወደቀችው። አይተሃል የሆነችውን ሁኔታ በዚህ አይነት ሁኔታ ሆና እንኳን አጠገቤ ሆኜ ልከታተላት ደግሞ ምናምን እሷ ፈቃደኛ አልሆነችም። እንደዛ ታማ ከራሴ ጋር ስለ እሷ የሚነግረኝ ሄጄም እንደዚህ ነው የምለውም ሰው አጣሁ ታውቃለህ። ጭንቀቱ የሆነ ስራ ቦታ ሄጄም መስራት አልቻልኩም። የእውነቴን ነው የምለው። ወይ ደግሞ የሆነ አንድ ደህና ሰው ስለ እሷም ስለ እኔም እንደዚህ ነው እንደዛ ነው ምናምን የሚልም ሰው የምፈልገው ኖሮ የሚያወራኝ ስለ እሷም ሰው በአጠገባችን ማንም የለም ታውቃለህ። እሷም ብዙም የሚያውቃት የለም። እኔ አንተን ነው የምናውቃት። ለአንተንም ማስጨነቀ ማስቸገር ምናምን ነገር ሆነብኝ በቃ እና ለዛ ነው ነው ታውቃለህ። ይሄ ጓደኞችም በቃ አላር ሌላ ነገር ነው ነው የበፊቱን እኔን ነው የሚፈልጉት ታውቃለህ። እኔ ደግሞ እንደዛ መሆን አቃተኝ። በቃ አልቻልኩም። እነሱ ማጠገቦኝ ቤተሰብም ሆኜ ከማስጨነቅ ቤት ውስጥ መሆኜ የሆነ ስራ እንደመሄድ እያስመሰልኩ ነው ወጥቼ፣ ግን ስልኬን ስዊች አድርጌው ቤት ነው ነው ጥዬው መውጣው ነው ታውቃለህ። በቃ ሲጨንቀኝ ነው ሰውን ማግኘት እንትን ውስጤ አልፈለገም። የሆነ ቦታ ሜጂ ራሱ ካፌ ውስጥ ምናምን ስቀመጥ ጫጫተው ምናምን አለ አይደል? የባሰ ጭንቀት ውስጥ እየከተተኝ ነው ታውቃለህ። ነበር እዚህም ደግሞ እኮ ባለፈው ያገኘሁት ከአንተ ጋር የነበረው ልጅ አቤል የሚባለው ልጅ እሱ ጋር ስደውለት ነበር። እዛ አቅራቢያ አይቼው ነበር። እሱ ነው የነገረ እና እንትን ነው እነሱንም እያስጨነቃቸው አውርቶ የነበረ እሱንም ደግሞ ደወየለት በዛው ሳዋረው ራሱ ፊ ምን ይሻላል ምናምን ነገር አለኛው ነግረኸዋል መሰለኝ። እሱ ተጨንቋል። እሱም ይሆናል አይደለ? ያው መሽለት ነው ምናምን ነገር ተገናኝተን ነበር። በተደጋጋሚ ሲደውልልኝ ስልኩ ስልኬ ዝግ ሲሆንበት የሆነ አይደለ፣ ቤትም በተደጋጋሚ እየመጣ ምናምን ነገር ሲያጣኝ ነው። ከቤት ጀርባ በላይ በኩል ነው ነው ሲያል ፊት ለፊት ተገናኘን እና ምናምን አጠገቤም እንዲቀመጥ ምናምን አልፈለኩም። ፊትም ነሳሁት ምናምን ነገር ያለሁበትን ሁኔታ ማየት ጨነቃቸው። ግን ማለት እነ ሁሉንም እኮ ነው በዙሪያ ያለ ምን ላርግ ምን ላርግ በእኔ ስተጀነገር ኳር ለሁሉም ምክንያት መሰረት እኔ እንጂ ቃል የሚታጠፈ ተጠቂ በሆረ በእኔ ሁኔታ ድግቷ ድግዘው ነው የገዘፈ ያ
ምክንያት የተሸከምኩት እኔ እንጂ ምን በወጣኝ ብለሽ ማሰብ ነበረባችሁ። ቶቢ ተመልክተዋል እንዴት ሉድክ ቶይ ያለች እዛ በቋት አጠገቧ ቁጭ የማስታም ማስገማቻት ማይታን እንዴት አምን ጨቀቅ አጠገቤ ዞር በላለች። ይህ ልጅ እንደ ሌላ ሰው ነው ፈልግዎት ወደኔ አትሳቀቂብኝ እኔ ነኝ የዳረኩሽ ጦርም ያኖርኩኝ እኔ ነኝ ያልተቀጣ ችሎት ያልዳኝ እኔ ነኝ ፍቅሬንም የገፋሁ እኔ ነኝ ይህ የሚገባኝ እሷ ብቻ ደናቱ እንደቀ የምር ነው ደናነሳ የሆነ ታያል እስኪ አሳየኝ በእናትህ። ወይኔ አሁን ደህና ናት እንደም ትሻላለች። ፊቷም ትንሽ እንትን ያለ አይመስልም ነው የሆነ እንትን ስ በጣም በቃ እንትን ብዬ ስለጠበቅኩ ነው ነው ለእኔ ትንሽ ትሻል ያለ ይመስለኛል። ግን እኔ እናት ይህ ሁሉ ለዚህ ሁሉ ያበቀዋት እኔ ታውቃለህ። ነገሮች እንዲኖረ ነገረባቸው። ምንም እንዳላስብ ነገር የለም። ከእሷ ጤንነት ውጭ እኔ ስራውን ትቀሩ ማለት ይችላለን። ዙሪያ ያሉ ሰዎች በሙሉ ስጠሱስ እየገቡ ይሄ ደግሞ ልክ አይደለም። ማለት ከእሷም ደግሞ ሰው ሰው እንደዛ አድርጊ ሽምላል አዳምጠኛ ነ አዳምጠኛ ቅርቶ ስትረሱ እየቀባ መጀመሪያ እንድታቅ የምፈለገው ነገር አንተ አይደለም በአንተ ይመጣል ጥፋተኛ አንተ አይደለም። ሶፊ ተው እያለችኝ ቶይኝ በቃ ሊድ መንገዴን ከህይወት ይወጣ እያለችኝ መጀመሪያ አዳምጠኛ። አሟት የነበረው በራሷ ጉዳይ ታማ ነበር። ከዚህ በፊትም ያሟት ነበር ራሷን። እኛ እንደዛ ባናጫጫዋት እኛ እንደዛ ባንላት እንደዚህ የሆነ እንዳውም እኛ ምክንያት ሆናት እኮ ወደ ሕክምና ሄዳ እኮ በሽታውን እኮ እንድታውቀው እኮ በጊዜው እኮ መውቋ እኮ ስሩን ነቅን እኮ እንድትወጣ እኮ የሚያደርግባት ነው። እንግዲህ ፈጣሪ እንደው በእኛ በኩል እንደው አሪፍ አደረግላት ነው። ያው ቢሆንም ከኔ ጋር ስር እየሰደደ ሄዶ ቢሆን እኮ የበሽታ እኮ ከዚህ በፊት እኮ ሕክምና ሳታደርግ ቆይታ ቢሆን እኮ ሊገላት እንደሚችል ነው የሚገለ አይደለ። ስለዛ ፈጣሪ እንደው ምክንያት አደረጋት በእኛ ነው እንጂ ምክንያት ሆነ አይደለም። አሁን የዛኔ ሄዱን እያለች ወድቃ ሄዳ ባይሆን ከዚህ በፊትም ያመኛል አንድ ሁለት ወድቅ ያለው ከዛም በላይ እንጃ አላስታውስም እንጂ ከዛም በላይም ብላኛለች። ያማት ነበር ሰው ስር እየሰደደ ነበር። አጋጣሚውን አግኝተን እኛ ህክምና ላይ ስትሄድ በዛው አመዳ በሽታውን አወቀችው እንጂ ሰው። ስለዛ ምን ለማለት ፈልጌ ነው አንተ አይደለህም በአንተ የመጣ አሁን እኮ ምን አለመሰለ ስሜታዊ አትሆን ምክንያታዊ ይሁን። እኛ የዛኔ ወርቃ ሐኪም ቤት ወስደናት ባይሆን የሌላም ጊዜ እኮ አመመኛለች የራስ ምታት ክኒን እየወሰደች እንደምትሆን የነገረች ያ ነገር ደግሞ ስር እየሰደደ እስከ መግደል ያደርሳት ነው። ስለዚ ፈጣሪ በአንተ በኩል ይባስ ህክምና ነው ቀው ሌላ ነገር እንድትራመድ አደረጋት እንጂ አንተ የበዛ በሽታ ምናምን ምንጭ ሆን አይደለም። ከዚህ በፊት የምትወርቆ የሚያማት ነገር ነው አዲስ ነገር አለ። መጀመሪያ ምኛከኛ በፊት እኮ ራሴን አሞኛል እያለችን ነበር። ተደጋጋሚ ጊዜ አንዳንዴ ምን አለ መሰለ እውነቷን መቀበል ካልቻል ራስን መውቀስ ነው። ስለዚህ እውነታው አንተ አይደለህም ጥፋተኛ ነው። ቅጣማ ነበር ወደቀች ምንም ማድረግ አይችልም። ሜቢ ተናዳ ሊሆን ይችላል፣ ግን ባይሆንም ሌላ ጊዜ የምትወርቀው በሽታ ነው። አዲስ በሽታ አለ የመጣህባት ነው። እሺ አሁን ህክምናውን ካልተከታተለችልኝ ሄዳ የሆነ እንትን ካላለች እንዴት ነው የሚሆነው ነገሩ? እስቲ ባይሆን እሱ አይታታል አይደል? በቃ በፍጹም እዛ እሷ ሄዳም ብቻ ቆይታ ህክምናውንም ገዳሙን ሁሉ ማስኬድ ይቻላል እኮ። እሺ
የሆነ ያወራችሁ ነገር አለ? አሁን እኔ ዋና ታርጌቴ ሚስት የሆነ ቦታ ደግሞ እኔ ጋር አንድ ላይ አሁን ሌላ ምንም ፕሮግራም የለም። ምንም ችግር የለም አለው። እኔ እሷን የሚረዳት እሷን የሚያግዛት በእሷ ቦታ ሰው ለአንድ ፕሮግራም ቦታ ሚክ ስለሆነ ችግር የለውም። ግን ስታያት ምናምን ነገር ያን የተገናኛችሁ ቀን ምናምን ትንሽ የሆነ ነገር የለም። የታመመችበት ያኔ የወደቀችበት ሰሞን አካባቢ ገዳም ሄዳለሁ ያለችበት ሰሞን አካባቢ የነበረችበት አይነት ሁኔታ ላይ ያለች ትንሽ የሆነ ቀለላራሱ እንግዲህ ያየሁባት ነገር ነው። በጣም መረጋጋት ባሪፍ መንፈስ ነው ያዋራች። ማንኛውም አሁን ምን አለ መሰለህ፣ አሁን እንድታቅል የሚፈልጉ ነገር መጨነቁን በዙሪያ ያሉ ሰዎች በጣም የሚጨነቁ ነው። አልቻልኩም ታውቃለህ። እኔም እኮ አስባለሁ ታውቃለህ። እቤት ሲሄድ ማዘር እንደዛ ሆነ ስታይኝ እና ቤላ እንዴት እንደሚጨናንቁ ያለው ነው። ስራ ቦታ ምንም አይነት ስልክ እየተነሳ አይደለም። ከዛም ስራ እየተበላሸ ነው። ክፍለ ሀገርም ያሉ ሰዎች ወደዚህ ቃ የሚልኩ ምናምን፣ እኛም ደግሞ እንትን የምንላቸው ሰዎች ምናምን ነገር ነገሮች እየተበላሻሹ ነው አውቃለሁ። ግን እንዴት አድርጌ ልስራሽ? እንዴት ሊሆን አይታታል ይዘለት የሆነችውን አይነት የሆነችውን አወዳደቅ እንዴት እንደሆኑ አይታ። እሺ እሱም አለፈ። ቢያንስ ሕክምና አግኝታ እንኳን የሆነ የሆነ ቦታ እንደርሳለን ስንል በፍጹም አይሆንም ሕክምና ሆንም አልወስድም አለች ታውቃለህ። እሺ እሱም ይቅር ሕክምና ሆንም አትሰጂ፣ ግን ቢያንስ የሆነ ነገሮችን አንዳንድ ነገሮችን አድርገሽ እንኳን የሆነ ለውጥ የምታገኝባቸው በፍጹም በቃ ገዳም ብቻ ሄዳለሁ። ገዳም ሄዷ ጥሩ ነው አይደለም? በሃይማኖት በሆነ ነገር መሞከሩ አንድ ራሱ የሆነ ነገር ነው። ግን ደግሞ እኩል ለእኩል አብራ ደግሞ ብታስኬደው የህክምናውንም ነገር አንድ ነገር ነበረ ታውቃለህ። አሁን ስለ እሷ እንኳን እየሰማው እያየዋት እንኳን ቢሆን እኮ አንድ ነገር ነበር እኮ። አሁን ጭራሽ ምንም ነገር እየሰማው አይደለም። እንዳትመጣ ብላ እንዳትመጣ ጭራሽ እንዳላይ ነው ነው ያለችው። ጭራሽ ሌላ ሰው ጋር ሌላ ጓደኛ ፈልግ ምናምን እኮ ነው የምትለው ታውቃለህ። ችግር የለውም እኮ እኔ እሷ ብቻ ትዳንልኝ፣ እሷ ብቻ ደህና ትሁንልኝ። እኔም አሁን ተረጋጋ እንሂድና መጀመሪያ ልብስ ትቀይር። አስፈላጊ ነው ሶፊ ግን መሄዱ እዛ አስፈላጊ ነው ማለት ነው? የሰዎች ጫጫታ የሆነ ትርምስ ምናምን ካፌ ወይ ቦታ አየር ቀይር እንዳደረግ አስበ ምናምን ነገር ከሆነ አሁን እንደዛ ይሆናል አይደል? አይፈቅድልኝም ያለሁበት ሁኔታ ታውቃለህ። እኔ ራሱ በጣም የሌለ ነው በቃ ጫጫታ፣ ሰዎች ግርግር ምናምን ያ ራሱ ሌላ ራሱ የሚቻል አንድ ቴንሽን እየሆነብኝ ነው ያለው። እውነት ነው ሰላም የማገኘው እንደዚህ ሰዎች የሌሉበት ቦታ የሆነ አለ አይደል? ማታ ላይ እኔ ተነስቼ ምናምን ነገር የእውነት በጣም አምሽቼ ነው ረጅም ርቀት በእግር እየሄድኩ ምንም ሰላም እያደረገኝ አይደለም። ጫጫታ፣ ወከባ፣ ሰዎች ያሉበት ቦታ መሆን ምናምን ማለት ነው። ለዚህ ነው ዛሬም እዚህ ጋር ያገኘ እንደዚህ አይነቱ ብቻ በምትሆንበት ታይም ላይ ከዛ ሀሳብ አትወጣም። አንደኛ ይሄ ካፌ ወጥቶ ራሱ ትንሽ አየር መቀበል ራሱ ሻል አሪፍ ነገር ነው። ሶ አሁን እሺ በለኝና የምንሄድበት ቦታ ይኖርናል ነው። ግን አስፈላጊ ነው በጣም አስፈላጊ ካልሆነ ግን ሶፊ እዚህ አካባቢ በሆን ምናምን ነገር ጥሩ ነበር። እንደምታየው ሰውም የለምና ራስን የምታዳምጥበት የሆነ ቦታ ነው። አሁን ከቦታ ችግር የለብኝም፣ ግን አሁን የምንሄድበት ቦታ ስላለ እሺ በለኝና እንደሆነ የዚህ ልጠብቅ ልብስን የሆነ ቼንጅ ነገር የሆነ ነገሩ ቀየር አድርገው ስባ ደስ ይለኛል። ማለት በጣም ግን አስፈላጊ ካልሆነ ብዬ እኮ ነው። አስፈላጊ ምናምን ነገር ከሆነ ግን ሶፊ እኔ አንተን እንደዚህ ነው እንደዛ ነው ማለት አልፈልግም እና ችግር የለውም። ሄጄ እመጣለሁ። ሄጄ ልምጣ? እርግጠኛ ነው የእውነት? አብሽር፣ ደርሰናና ለሱ ቀየረና እኔው እዚሁ እጠብቅሃለሁ። አልንቀሳቀስም፣ አልቀየር ካለ አልሄድም፣ ወዴትም ነው የማልሄድም። ሀሳብም ቀይር እራሱ አልንቀሳቀስም፣ ቦታ ላይ ነው ቁጭ ያልኩ። ጥንቀት ብቀጠ ብጠፋብህ፣ አብሽር፣ በቃ እዚሁ እጠብቅሃለሁ። በጣም አሪፍ። እንግዲህ ያው ተመልካቾቻችን፣ ያው እሱ ቀይሮ ይመጣል። ያው ምን ነው እንግዲህ የሆነ የሚያጓጓ ነገር አለ። እናንተም በጣም ትደሰቱበታችሁ፣ ባለሙሉ ተስፋ ነኝ። በጣም ተወዱታላችሁ። እስቲ የሆነ ነገር አስቤያለሁ፣ የሆነ ነገር አለ። ሰርፕራይዝ ነው ለእሱም ለእናንተም ነው ሰርፕራይዝ የሚሆነው። ለእሱን ቀይሮ ከመጣ በኋላ ደግሞ ቪዲዮን ሙሉ የምንቀጥለው ይሆናል። እንግዲህ አሪፍ ጊዜ አሪፍ ቆይታ ይኖረናል ተመልካቾቻችን። እሱ ልብሱን ተቀይሮ ከመጣ በኋላ እንላለን። አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ እዛ ጋር ነበር እንደዚህ እንደዚህ እያለን ወደዚህ እየተቁነጠነጥን ነበር። ካሜራን አጥፍተ ነው ቆይቶብን፣ በስተመጨረሻ ግን እያየሁት ስለሆነ እሱ ከመጣ በኋላ ደግሞ ተመልካቾቻችን በደንብ ለእናንተም ለሱ ቆንጅዬ ሰርፕራይዝ ይኖረናል። ዛሬ እንግዲህ አሪፍ ጊዜ አሪፍ ቆይታ ነው የምናደርገው ተመልካቾች። እሱም በስተመጨረሻ ደርሷል። ልክ ስትቆይ ከዚህ ወረዚህ ወረዛ ማለት በጣም ይገርታል። ትንሽ እንትን ልበል ብዬ ነው ስልክ ስልክ ቆየባት ቅርታ
አንተ ደስ ይበልህ ብዬ ነው እንጂ አላርም። ከዚህ ቦታ ላይ አሁን ላይ መነሳት ለእኔ በጣም የምር ቦታ በጣም ትመችታኛለች። በጣም ፕራይቬሲ የሆነች ቦታ ማለት ነው። ስለዚ እየሄደ ሆናለ እንግዲህ ቆንጅዬ ዛሬ ቆይታ እናደርጋለን። የሆነ ካፌ ራሱ ሄዶ መቀመጥ እንደውም ድሮ ከነበሩኝ ሰዎች ምናምን ነገር በጣም ብዙ ጓደኞች ያፈራሁት በዚች የተወሰነ ጊዜ ውስጥ የእውነት በቃ ይሆናል አይደል? ሰዎች ቢዚ ሲያደርጉኝ ምናምን ነገር ከነበርኩበት ቴንሽን ለመራቅ ምናምን ነገር ብዬ የእውነቴን ነው የምልህ። ግን የበለጠ እንደውም አለ አይደል የሆነ እኔ የምፈልገውና እዛ ጋር ያለው ምናምን ነገር አንድ እየሆነልኝ አይደለም። በቃ በጣም እንትን እያሉ ማለት በቃ እንደውም ኮንፊውዝድ ሆንኩ ታውቃለህ። የእውነቴን ነው የምልህ ራሴን የሆነ ነገር ውስጥ እየደበቅኩ እንዳለው ለመፍትሄ ምናምን እንዳልሆነ እዛ ሰዎችን እያገኘሁት እንዳለው ምናምን አይነት ነገር ነው የተሰማኝ። ነው ብቻ ይህን ሰውን ቢያንስ የሆኑ ነገሮች መሰላሰ ይደርስበታሉ ከሚል ሀሳቤም አንጻር ነው እዛ መሆኑ። የእውነቴን ነው እንጂ በቃ ምንም ነገር ሰላም እየሰጠኝ አይደለም። ብቻ መሆኑ የበለጠ ጭንቀት ውስጥ እየከተተኝ ነው። ከሰዎች ጋር መሆኑም ደግሞ ብዙ ምቾት እየሰጠኝ አይደለም። የእውነቴን ነው እና ትዩ ደህና ሆነ ሳላይ የእውነቴን ነው ነገሮች ይስተካከላሉ ብዬ ማሰብ አሁን ላይ በጣም አሪፍ። እንግዲህ ያው ተመልካቻችን ያው እሱም ይሄ ሙድ እያያችሁ ነው። እንግዲህ ነባንም ረሳ ነው እንግዲህ እሱም ጭንቀት ስር እየገባ ነው። ተመልካቻችን እንግዲህ ዛሬ ደስ የሚልበት ቀን ነው። የሆነ ለውጥ ይኖራል ብዬ ተስፋ አደርጋለሁ። ተወዱታላችሁ፣ ግን እንዳናዘዘባችሁ አብራችሁ ቆያ። በጣም ጥሩ ተመልካቻችን፣ እንግዲህ ያው እየደረሰ ነው ወደ ቦታችን። አሪፍ ቆይታ አይታችኋል። በትግል ያሳምኑ አሁንም ማል ማለ ያስቸገረ ነው። ለዛ ነበር ካሜሮን የሚያበረት አላርም ሶፊ፣ አንተን ማላከብር ሰው ሆነ ባይሆን ወይም ደግሞ የሆነ አንተ ባትሆንብኝ ለእውነት ነው ነው ማለት በዚህ ሰዓት ሰው ጋር ሆኜ የምጫወትበት ወይም ደግሞ የሆነ ነገር የማስብበት ጊዜ ላይ አይደለም። እውነቱን ለመናገር ከሆነ ማለት ነው በእኔም በተመልካቾችንም ስም ያው ካሜራ እንግዲህ ቅርታ ጠይቃለሁ። መጀመሪያ ግን ቅርታ አልጠየቀውም ነባ ተስተውስኩኝ። ሶፊ አንተ ይቅርታ የምጠይቅ ሰው አይደለም ሲጀምር ማለት ነው። እውነቴን ነው ቢሆንም በእኔ አይደለም ስራ አንትተ በእያንዳንዱ ነገር ላይ የምሬን ነው ነው የምልህ እንትንም አላልክም ከገንዘብ አልሰሰትክብኝም። የምሬን ነው በዙ አጋጣሚ እውነቱ የምር ፈቅዶልኝ የሆነ ሪላክስ ብዬ በዚህ ሁኔታ ነገሮችን ብናገራቸው ደስ ይለኛል። ግን በዚሁ አጋጣሚ እንደሆነ እድሉን ካገኘው ሶፊ የእውነት በጣም ታላቅ ሰው ነው። የእውነት አጠገቤ ስላለ አይደለም እያንዳንዱ ሰዎች ጉዳይ ላይ ከራሱ ስራ በላይ ከራሱ ሁኔታ በላይ ይኸው በቃ ስራውን ገሎ ነው ነው የእውነት ነው ነው ምላችሁ ከኔ ጋር መንከራተት ከጀመረ ዘመን የለውም። ኪዩን ሲያስተዋውቀኝ ኪዩን እኔና እሱ የምንተዋወቅበትን መንገድ ጀምሮ አብሮኝ ነው ታውቃላችሁ የነበረው ነው ነው ዛሬ ይኸው እሷ ታማ ስንንከራተት አብሮ ሲያፋልገን ወንድሟን በቃ እያንዳንዱ ነገር ላይ እጁ የሌለበት ነገር የለም ነው ነው የምላችሁ። እና ይኸውላችሁ ሶፊ በጣም ብዙ ሰው መርዳት የሚችል ሰው ነው ብዬ አስባለሁ። የእውነት የእውነት ነው ነው የምላችሁ። ምክንያቱም በእኔና በኪዩ መካከል ያለው ነገር ሳይጠበቀ ሌላ አይነት ሁኔታ ላይ ሆነ እንጂ እኔና እሷን ለማስተዋወቅ ዋጋ ከፍሎ ተዋውቀን ይህኔ ብዙ ሁኔታ ላይ መድረስ የምንችልበትን ሁኔታ ነበር። ግን ያልተጠበቀ ነገር ተፈጥሮ ነው እንደዛ የሆነው። ከእኔ በፊትም ብዙ ሰዎች ላይ የእሱ አሻራ የሌለበት ሰው የለም ማለት ይቻላል ነው ነው በየሰው ጉዳይ ላይ የእሱ አስተዋጽኦ የሌለበት የለም ብዬ አስባለሁ። የእውነቴን ነው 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 የምልህ እና በጣም ልናመሰግነው ይገባል ነው። ግን ከወሬ በላይ እንዲሆን እፈልጋለሁ። ይሄ ነገር የእውነቴን ነው ነው የምልህ ከወሬ በላይ እንዲሆን እፈልጋለሁ። ይህን ደግሞ ስናደርግ የእውነት የእውነቴን ነው ነው የምልህ ሶፊ ፕሊስ፣ ይህንን ነገር ማድረግ የምንችለው እባካችሁ። የዩቲዩብ ቻናሉን አይቼ ነበረ በቀደም ዕለት 60 ምናምን አካባቢ ነው ነው 60 ሺህ ምናምን ነገር ይሄ በአንድ ሳምንት ውስጥ መግባት የነበረበት ነው አይደለም፣ ከአመት በላይ ነው ነው አሁን እሱ በዚህ ጉዳይ ላይ እንትን እያለ ያለውና ሰዎችን የሚረዱ ሰዎች ሰዎችን የሚያግዙ ሰዎች ለምንድን ነው ነው ማናበረታታቸው? የእውነት የእውነት ለምንድን ነው ማናበረታታቸው? እባካችሁ ላይክ፣ ሼር፣ ሰብስክራይብ ምናምን ሰብስክራይብ አድርጉ። የእውነት ነገ ሶፊ የእናንተን ቤት አለማንኳኳቱን በምን እርግጠኞች ነን? ስንት ሰው የተጠፋፋ አለ። ኢሜይል ላይ አድርጉለት፣ ጻፉለት እና እናንተንም ሰፖርት ያደርጋችኋል ብዬ አስባለሁ። እሱ ለማንኛውም ቀና ሰው ነው እና ብዙ ካወራው በጣም ይቅርታ ነው ነው ብላችሁ የእውነት ለእኔ እዚህ መድረስ ትልቁን አስተዋጽኦ በህይወት ያደረገ ሰው ነው ነው ብላችሁ እንዳልኳችሁ 6 ዓመት 7 ዓመት ምናምን ነገር እኔ ፍቅሬን ማየት የማልችልበት ሁኔታ ላይ ባገኛትም የማላናገርበት ሁኔታ ላይ እንዴት አድርጌ እሷ መተዋወቅ እንዳለብኝ እንኳን የማላውቅበት ሁኔታ ላይ ነበርኩኝ። የእውነቴን ነው ነው ብላችሁ ዛሬ አስተዋውቆን ምናምን ያው ፈጣሪ አልፈቀደም በመሀል የሆነ ነገሮች ተፈጠሩ እንጂ
በጣም ትልቅ ደረጃ ላይ የምንደርስበት ዛሬ ከኪዩ ጋር ቆንጆ ሁኔታ ውስጥ የምንሆንበት ሁኔታ ላይ ነበረ የምንሆነው እና እባካችሁ እባካችሁ ነው የምላችሁ፣ ቻናሉን ሰፖርት አድርጉ። ሰብስክራይብ ሰብስክራይብ ፕሊዝ እባካችሁ፣ የእውነቴን ነው የምላችሁ። ሶፊ ፈጣሪ አክብርልኝ፣ የእውነቴን ነው ያምር ቤተሰቤ ወንድሜ ነው። በጣም አሪፍ እንግዲህ ተመልካቾቻችን፣ ያው ሰብስክራይብ አድርጉ ነው ዋና ነገር። ያው ኮንሰፕት የእውነት በዚህ ነው ልናግዘው ምንችለው ብዬ አስባለሁ ነው የምላ አቅማችን ሲፈቅድ የሆነ ጊዜ ላይ የሆኑ ነገሮችን እንትን እንላለን። እስከዛ ድረስ ባለው ራሳችን በደንብ እስኪ በምን መልኩ ነው መርዳት ያለብን የሚለውን በደንብ እርግጠኛ እስክንሆን ድረስ በቃ ትንሿ ነገር ልናደርግለት የምንችለው ላይክ፣ ሼር፣ ሰብስክራይብ ነው ነው ምን ችግር አለ? እስኪ ግቡ ነው አሁን የእውነት ጓደኞቻችሁ ላይ ኢንቫይት አድርጓቸው። በጣም አሪፍ። ስለዚህ ተመልካቾቻችን እንግዲህ ሰብስክራይብ ማድረጋችሁ እንዳዘነጉ እንግዲህ እዛ ሄደን ደግሞ የሚቀጥለውን ቪዲዮ ደግሞ በደንብ የምናሳያችሁ ነው የሚሆነው። አሪፍ ጊዜ አሪፍ ቆይታ እናደርጋለን። አብራችሁ ሲዩ ክማ እኔ ነው ክዩ ነሽ እናት ያው በባህላችን መጀመሪያ ላይ ጻድቅ ምንም ከመቆረሱ ቤት ምርቃት አለና ሶፊዬ